ጥሩ መርሃ ግብር ተጀምሯል። ዘማሪያንን እናዘምርና በቀጥታ ወደ ማሌት ስነስርዓት ነው የምንሄደው። ከዛ በፊት የካቴድራላችን ሰባካያን ወንጌል ሁሉም አሉ። የካቴድራላችን የስብከተ ወንጌል ኃላፊ በመካከላችን ይገኛሉ። ጉባኤያችን ከረቡዕ ጀምሮ እስከፊታችን ሰኞ ድረስ ይቀጥላል። እሳቸው መልእክት ያስተላልፉና ዘማሪያንን ይጋብዙልናል። ወደ ካቴድራላችን የስብከተ ወንጌል ኃላፊ የመምህር ውሸት መጋቤ ጥበብ መምህር ውሸት ሁላችሁም ብድግ ብድግ የሚያልከው ነገራችን ወደ መጨረሻው መርሃ ግብር ደርሰናል። እልል እያልን ዘምረን በመጨረሻ ጸሎት አድርገን ወደ የቤታችን እንሄዳለን። በስመ አብ አይሰማም ድምጻቸው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን የካቴድራላችን ሰባኪያነ ወንጌል ክቡራን ሊቃውንት የእግዚአብሔርን ቸርነት ፈልጋችሁ በዚህ ሰዓት የመጣችሁ ሁላችሁ በእግዚአብሔር ሰላም እንደምን አመሻችሁ? ምን በርዷችሁ ነው? አይሰማም። እንደምን አመሻችሁ? እንደምን ቆያችሁ? አሜን። በእድሜያችን ላይ ይችን ቀን ጨምሮ በዓመቱ ከበዓሉ በረከት እንድናገኝ ስለፈቀደልን ክብርና ምስጋና ለአምላካችን ይሁን። አምላካችሁን አመስግኑት። እኔ አንድ ሁለት ማስታወቂያዎችን እናገርና ወደ ዘማሪያኑ ነው ቀጥታ የምንሄደው፣ ጊዜ አንወስድም ማህሌቱ ስለተጀመረ። የመጀመሪያ ይህንን አውደ ምሕረት እንደዚህ እንደምታዩት ውብ አድርገው የሰሩት ሰሞኑን ሙሉ አንድ ቀን አይደለም፣ 5-6 ቀን ሙሉ እዚሁ ቆይተው እቃ እየተሸከሙ ያለ ምንም ነገር ኃላፊነት ወስደው ለምትነጥበው ምን ለምትለው ነገር ኃላፊነት የወሰዱት የአካባቢያችን እዚህ የቅዱስ ሚካኤል ልጆች የቅዱስ ሚካኤል አካባቢ ወጣቶች ናቸውና አምላካችን ቅዱስ እግዚአብሔር እድሜያችሁን ወጣትነታችሁን ይባርክላችሁ ብላችሁ አመስግኗቸው። ይኸው ነገ ታቦተ ሕጉ መጥቶ የሚከብርበት የሚቆምበትን ቦታ ለሁላችን እንዲታይ ሁላችን እንድንባረክበት ለእኛ ይሄን አስበዋልና ያልታሰበ በረከት በእድሜያቸው በቤታቸው ይግባልን ብላችሁ እግዚአብሔርን አመስግኑላቸው። በእውነት እግዚአብሔር አብዝቶ ይስጣቸው፣ አብዝቶ ይባርካቸው። መልአኩ ቅዱስ ሚካኤል በመንገዳቸው ሁሉ ከእነርሱ ጋር አብሮ ይሁን። ሌላው በመካከላቸው የሚዞር የመዝሙር ካሴት አለ። ይሄ የመዝሙር ካሴት የዚሁ የደብራችን የካቴድራላችን ዘማሪት የሆነችው ዘማሪት ኩሪባቸው ትችላለህ እግዚአብሔር በሚል ሲያዘጋጀችው ነው። ብዙዎች የተለያየ ነገር እንገዛለን። ከዚህ ካሴቱን መግዛት ከቅዱስ ሚካኤል በረከት ከማግኘት በላይ ቤታችን በረከት እንዲገባ ማድረጊያ ነው እና 100 ብር ነው የምትሸጠው። እባካችሁ ትገዙ ዘንድ እናሳስባለን። እንደዚሁ መንፈሳዊ ጉዞ የምትል መጽሐፍ አለች፣ ጥቂት የቀረች በማዕከላችሁ እየዞረች ያለች የገዳማት በረከት የያዘች መጽሐፍ አለች። እሷም በማዕከላቸው እየዞረች ነው። እንዲሁም ደግሞ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የእሳቸው መጽሐፍ እንዲሁም ስለ ቅኔ የሚናገር አለ። እሱንም እንድትገዙ በእግዚአብሔር ስም እናሳስባለን። መጀመሪያ ስቴ ነው። እሽ ከዘማሪ ስታየ በአንዳንድ መዝሙር ነው ሁሉም የሚዘምሩት። ዝናብ ላይ ስለሆናችሁ እናንተና ማሌቱ ስለተጀመረ ሁላችሁም ጧፋችሁን ይዛችሁ ልብለን እግዚአብሔር እናመሰግናለን። ወደሱ ወደ እነሱ እንሄዳለን።
Thank you.
Yeah.
ያላደረክልንም እንግዲህ ጠቅለን ነው ያላደረክልንም ደግሞ የሚጎዳን ነውና